ወታደራዊ ትዕይንት በትግራይ ክልል በትግራይ ክልል መቀሌ ከተማ በርካታ የክልሉ የልዩ ኃይል አባላትና ታጣቂ ሚሊሻዎች በዛሬ ሁለት ወታደራዊ ሰልፍ በማካሄድ ትዕይንት አድርገዋል በሰልፉ ላይ የተሳተፉት የልዩ ኃይልና የሚሊሻ አባላቱ ቀላልና ከባድ የጦር መሳሪያዎች ታጥቀው መታየታቸውን የቢቢሲ ዘጋቢ ከመቀሌ ገልጿል ዛሬ ረፋድ ላይ በክልሉ ዋና ከተማ መቀሌ ጎዳናዎች ላይ በሰልፍ ሲጓዙ የታዩት ወታደራዊ የደንብ ልብስ የለበሱ የልዩ ኃይሉ አባላትና ሚሊሻዎች በከተማው ወደሚገኘው ስታዲየምም በመጓዝ ተሰብስበው ታይተዋል በመቀሌ ከተደረገው ከዚህ ወታደራዊ ሰልፍ ትዕይንት ባሻገር በሌሎችም የክልሉ ከተሞች ጭምር መደረጉን ለማወቅ ተችሏል ቢሆንም ይህ ዛሬ የተካሄደው ወታደራዊ ሰልፍ አላማው ምን እንደሆነ የትግራይ ክልል መንግስት የገለጸው ነገር የለም ነገር ግን የትግራይ ክልል የጸጥታ ቢሮ ፌስቡክ ገጹ ላይ ለሰላም ሲባል ለሚከፈል ዋጋ ሁሌም ዝግጁነን የሚል መልእክት አስፍሯል ቢሮ አክሎም የአንድ ህዝብ የሰላም ዋስትና ውስጣዊ አቅሙ እንጂ የማንም የውጭ ኃይል ድጋፍ እና ጥበቃ ሆኖ አያውቅምም ሲል አስቀምጧል የእነዚህ ወታደራዊ ትዕይንት አለማ ባይገለጽም የትግራይ ክልል መንግስት ከፌዴራሉ መንግስት በኩል ይደርስብኛል የሚለውን ጫና ለመመከት እየሰራ መሆኑን በተደጋጋሚ ሲገልጽ ቆይቷል የቀድሞ ገዚ ፓርቲ ኢህአዲግ ከከሰመና የትግራይ ክልል ገዚ ፓርቲ ህወሀት ከአዲሱ የብልጭግና ፓርቲ ራሱን ካገለለ በኋላ በፌዴራሉ መንግስትና በትግራይ ክልል መካከል ያለው አለመግባባት ከጊዜ ወደ ጊዜ እየተካረረ መጥቷል ይህም ሁኔታ በሁለቱ ወገኖች መካከል የኃይል ግጭት ሊከሰት ይችላል የሚል ስጋት ከአንዳንድ ወገኖች በኩል ሲነሳ ቆይቷል ባለፈው ሳምንት ከተቃዋሚ የፖለቲካ ፓርቲ ተወካዮች ጋር በተደረገው ውይይት ላይ የፌዴራል መንግስት ከትግራይ ክልል ጋር ምንም አይነት ፍጥጫ ውስጥ የመግባት ፍላጎት እንደሌለው ጠቅላይ ሚኒስትር አብይ አህመድ ተናግረዋል በዚህም ማን ነው ማንን የሚወጋው ለምንድን ነው የፌዴራል መንግስት ትግራይን የሚወጋው ይህ የእብደት ንግግር ነው የፌዴራሉ መንግስት የራሱን ህዝብ የመውጋት ሀሳብና ፍላጎት ፍጹም የለውም ብለው ነበር ጠቅላይ ሚኒስትሩ ነገር ግን የትግራይ ክልል መንግስት ይህ ጠቅላይ ሚኒስትሩ አስተያየት እውነታውን አያንጸባርቅም ሲልም አጣጥሎታል የትግራይ ክልል መንግስት ባለፈው ሳምንት ባወጣው መግለጫ ስልጣን ላይ ያለው አህዳዊ አምባገንን ቡድን የትግራይ ህዝብንና መንግስት ምርጫ ያካሄዳለውን በማለቱ ብቻ ተዘጋጅቻለሁ እናቶች ያለቅሳሉ የወጣቶች ደም ይፈሳል መሰረተ ልማት ይወድማል ሲል በአደባባይ ፎክረዋል ሲል የፌዴራል መንግስቱን ከሷል ባለፉት ሁለት አመታት በትግራይ ክልልና በፌዴራል መንግስቱ መካከል ያለው አለመግባባት ከፍተኛ ደረጃ ላይ የደረሰው ለነሐሴ ወር የተያዘው አጠቃላይ ምርጫ በኮሮና ቫይረስ ወረርሽኝ ሰበብ መራዘመን ተከትሎ ነው የምርጫው መራዘም የትግራይ ክልል የተቃወመው ሲሆን ከሌሎች አገሪቱ ክልሎች ተለይቶ በተናጠል ምርጫውን ለማካሄድ ወስኖ አስፈላጊ የተባሉትን ስራዎች እያከናወኑ መሆኑ ይታወቃል በዚህም ሳቢያ ባለፈው ሳምንት የፌዴሬሽን ምክር ቤት የትግራይ ክልል ምርጫ ለማካሄድ የሚያደርገውን እንቅስቃሴ በአፋጣኝ እንዳያቆም የሚጠይቅ ደብዳቤ ጽፏል በደብዳቤው ላይ ክልሉ በዚህ ውሳኔው የሚገፋ ከሆነ የፌዴሬሽን ምክር ቤት በህገ መንግስቱና ሌሎች ህጎች የተሰጠውን ስልጣን ለመተግበር እንደሚገደድ ማስጠንቀቁ ይታወሳል